እንደምናችሁ አድማጭ ተመልካቾቻችን ይህ የጻፊያን ድምጾች የተሰኘው ፕሮግራማችን ነው። በዛሬው የጻፊያን ድምጾች ፕሮግራማችን ልብ አልባው ዶክተር የተሰኘ ልብ ወለድ መጽሐፍ ይዤላችሁ ቀርቤያለሁ። ደራሲዋ አስቴር አበበ ትባላለች። እንግዳዬ ነች። ተከታተሉን። አስቴር መጽሐፍሽ ላይ ውይይት ለማድረግ ስቱዲዮ ድረስ ለተገኘሽ በአድማጭ ተመልካቾች ስም አመሰግናለሁ። እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁኝ። እሺ፣ ወደ መጽሐፉ ከመሄዳችን በፊት እስኪ ራስሽን አስተዋውቂን። እሺ፣ ስሜ አስቴር አበበ ይባላል። ወይም ብዙ ጊዜ በቤት ስም ነው ብዙ ሰዎች የሚያቆኝ ቲጂ። ባለትዳር ነኝ። የሁለት ልጆች እናት ነኝ። እንግዲህ ይሄን ያለኝ አስቴር፣ እንግዲህ ይሄ ልብ አልባው ዶክተር የተሰኘ ልብ ወለድ መጽሐፍሽ ገቢው ሙሉ ለሙሉ በሚባል ሁኔታ ለካንሰር ህሙማን ኢትዮጵያ ለሚኖሩ ነው የተሰጠውና ይሄንን ለማድረግ የወሰንሽበት የተለየ ምክንያት ወይንም አጋጣሚ ካለ እስኪ አጫውቺን። አሁን እኔ በግል በአርሊ ኤጅ ነው እዚያ ሀገር አሜሪካ የመጣሁት። ያው ሀገርን ሃይማኖትን እያስተማሩ ቤተሰቦቼ አሳደጉኝና ቶሎ በሆነ እድሜ ላይ ወደዚያ ሀገር ወጣው። ብዙ አላቅም ማለት ይችላልሁኝ ኢትዮጵያን ማለት ብዙ አላቅም ስል እንዲ በጠለቀ ሁኔታ ስለ ኢትዮጵያ አላቅም። የዛሬ 2 አመት ይመስለኛል ቆሼ የሚባል አካባቢ የሆነ ነገር ተፈጠረ፣ ችግር ተፈጠረና አድማስ ሬዲዮ የሚባል አለ አትላንታ፣ እሱ ላይ አንድ ጽሁፍ እንዳዘጋጅ ጋበዘኝ። እሱን ስሰራ ሰርች ሳረግ ለጽሁፌ ሰርች ሳረግ በጣም ልቤ ተነካ። በጣም እንዴት የሰው ልጅ እንዲህ አይነት አኗኗር እስኪው ሄድ ደርሷል እና አገራችንን እኔ አገሬን አላቃትም የሚል ነገር ውስጤን ተሰማኝ እና ወደ ኢትዮጵያ ሄድኩኝ። ወደ ኢትዮጵያ ሲሄድ አሳዩኝ በቃ ትክክለኛዋን ኢትዮጵያ። ሁልጊዜ ጥሩ ጥሩ ነገር ብቻ ያሳያችሁ ነው የምሸኙኝ። ወይም የኦርቶዶክስ እምነት ተከታይ ነኝ፣ ቤተ ክርስቲያን ገዳማት ጎብኝቼ ነው የምመለሰው እና እንዲህ አይነት ነገር እንዳለ አላቅም። አሳዩኝ አልኩኝ። ሄጄ እሱን አየሁኝ። በጣም ውስጤን አመመኝ። በቃ እኔ ሰው ነኝ? ሰው ነን ወይ? እኔ እንደ ራሴ ሰው ነኝ ወይ? ይሄስ ወገኔ አይደለም ወይ? ከእንግዲህ በኋላ ኢትዮጵያን ለማወቅ እስቲ መጎብኘት ያሉብኝ ቦታዎች አሉ አልኩና ሆስፒታሎች፣ እስር ቤቶች፣ አንዳንድ ቦታዎችን ጎበኘሁኝ። ስጎበኝ በጣም ያማል ያየሁት ለራሴ። እዚያ ሀገር ብንታመም ሆስፒታሎቹ የተሻሉ ናቸው፣ ብዙ ነገር የተሻለ ነው እና እዛ ጋ ካንሰር ህሙማኖችን ስጎበኝ በቃ በጣም ውስጤን ተሰማኝ። በጣም ቢያንስ በቂ ምግብ ይፈልጋል ትሪትመንቱ ራሱ። አየሁኝ ያንን አየሁኝና ለራሴ ብቻ ቃል ገባሁኝ። ወንድሜ ነበር እያስጎበኛኝ ያለ፣ እግዚአብሔር ወይ ቢፈቅድልኝ እጽፋለሁ፣ እየጻፍኩ ማስቀምጣቸው፣ ፊልም ሰራለሁ እያልኩኝ የማስቀምጣቸው ነገሮች አሉኝና ያው እንደ ባለትዳር እንደ አሜሪካ ኗኗር አውጥተን ገንዘብ አውጥተን እንዲናርግ ማለት በህይወት ውስጥ ይከብዳልና በቃ አንዴ ጀም ፍሬ በረከት ላይ እግዚአብሔር ያውልልኝ ብዬ ለራሴ ቃል ገባው። ጽፌ ያስቀመጥኩት ነበረ መጽሐፍ አሳትሜ ግን አንድ ነገር መስራት እችላለሁኝ የሚል ነገር በውስጤ ያደረ መጣሁኝ። 2 አመት ፈጀብኝ ስሰራው ይሄንን እና በቃ ብችል 10 ሰው ባልችል 1 ሰው 2 ሰው 3 ሰው ባሳክም በቃ የኔን ኃላፊነት ተወጥቻለሁኝ። አንድ ሰው አንድን ሰው መርዳት ከቻለ ያኔ ነው ሰው ነው የሚል እምነት በውስጤ አመንኩና በዛ የተነሳ ነው ወገኖቼን ረዳለሁኝ የሚል እምነት አድሮብኝ ሙሉ በሙሉ ገቢውን ለዛ ላረግ የተነሳሁት። በጣም ደስ የሚል ነገር ነው። ምክንያቱም እንግዲህ
አንዳንዲ አሁን አንቺ የምትነግሪን ህይወት እዚህ አሁን ኢትዮጵያ ፖለቲካ ውስጥ አገራዊ ጉዳዮች ላይ በተለይ በጣም ለምንሳተፍ ሰዎች ሳናቅልን ፈርድ ምንችልበት ነገር ነው እንዴ? ዛጋ ሰው የሞተ ዛጋ እንዲ የሆነ እንዴት እነሱ እንደዚህና አንዳንድ ጊዜ ደግሞ ሰው ላያቅም ይችልበት ብዙ አጋጣሚ ይኖራል። ባወቀ ቅጽበት ግን ምንድን ነው የወሰደው እርምጃ? ለዛ ለገባው እውነት እንዴት ነው የሚኖረው የሚለው ነገር ትልቅ ነገር ነው። እንግዲህ አድማሽ ተመልካቾቻችን ይህንን መጽሐፍ ስትገዙ መታሰቢያነቱ ብሎ በቅድስት ሀገር ኢትዮጵያ ለሚኖሩ የነቀርሳ በሽታ ህሙማን ወገኖቼ ይሁንልኝ የሚላለው ሙሉ ለሙሉ የሽያጭ ገቢው ስለዚህ የካንሰር ህሙማኑን እየረዳችሁ እንደሆነ ጭምር ይሰማችኋል ማለት ነው። ወደ ታሪኩ ደግሞ እንሂድ። የልብ አልባው ዶክተር ታሪኩ ምንድን ነው? ጭብጡ ምንድን ነው? በዛውም ከገጸ ባህሪዎቹ ጋር እያስተዋወቅሽን ትሄጃለሽ። እሺ፣ ታሪኩ አራት ሜን ገጸ ባህሪዎች አሉት። ታሪኩ የእኛው ህይወት ነው። የኛ ህይወት ነው። ኮሌጅ በነበርኩበት ጊዜ የምሰማቸው ከተማሪዎች ህይወት ነበሩ። ውስጤ ውስጤ የቀሩ ነገሮች ከህብረተሰብ ስንኖር አኗኗራችን ላይ ወጣት ባለትዳሮች ጋር ምንድነው ያለው እንደ ባለትዳርነቴ እናወራለን። እንደ አጋጣሚና እንደ ደራሲ ነኝ ብዬ ራሴን አልቆጥርም፣ ግን እንደ ጸሐፊ ውስጥ የሚመዘገቡ ነገሮች አሉና ሙሉ ለኔ መልእክት ያስተላልፍልኛል ያልኩት ነገር ጓደኝነት ንጹህ ጓደኝነት፣ አንዱ ለአንዱ መተሳሰብ ላሳይ በዚህ ውስጥ የፈለኩት ከስደት ሀገር ውስጥም ብንኖር ጥሩ ፍቅር የምንኗኗር ከሆነን ያንን ህመም ይቀንሳል። የናፍቆት የቤተሰብ ናፍቆትን እሱን ጠንከር ባለ መልኩ ላሳይ ፈልግ ያለሁኝ ያሉ ህይወቶቻችን ናቸው። የተለየ ነገር አይደለም የጻፍኩት። ያሉትን ያው እንደ ልብ ወለድነቱ የከሌ ታሪክ ነው እምለው ባይሆንም፣ ግን እውነተኛ ማያቸውን ነገሮች ልብ ወለድ አድርጌ የራሴን ገጸ ባህሪዎች ክሬት አድርጌ እንደሱ ነው የጻፍኩት መጽሐፉን። አዎ፣ እንግዲህ አንቺ ቅርብ ይሆንሹ ለዚህ ለዲያስፖራው ስለሆነ አትላንታ ላይ ነው ታሪኩም የሚሆነው የምትኖሪበት የሚፈጸመው። ብዙ ታሪክ ሙሉ አይደለም። እኔ ከኮሎራዶ ከዴንቨር ኮሎራዶ ሙቭ አድርጌ ያለሁኝ ሙሉ የአትላንታ ውስጥ ያለ ታሪክ በቃ በመላው አሜሪካ የአበሻ ታሪክ ብቻ አይደለም። አሁን ኮሌጅ ውስጥ ስሄድ የተለያዩ ዜጎች አሉ። ከነዛ ማየው የፍቅር ታሪክ አለ። የታሪኩ ምልሽ አሁን ሲጀምር ለምሳሌ ማንደፍሮ ስታርባክስ አትላንታ የሚገኝ ቁጭ ብሎ ሜሮንን ጓደኛውን እየጠበቃት ነው፣ ስለ በትዳሩ ስለገጠመው ችግር ሊያወራት። እንደዚህ ቦታዎቹን ነው ምልሽ። እንግዲህ ቅድም ያልሽው ነገር አለ። አንቺ ቅርብ ጊዜ ነው በጥልቀት የኢትዮጵያን ነገር መከታተል የጀመርሽው። ቅድም ካልሽው ነገር ውስጥ እንደዚሁ አንድ የሚስብ ነገር አለ። ሆስፒታሎችን ሄጃ አየሁኝ፣ እስር ቤቶችን ያልሽው ልክ ነው። አንድ ሰው የአንድን ሀገር እውነተኛ ገጽታ ማወቅ ከፈለገ ሊሄድባቸው የሚገባ ቦታ እነዚህ ናቸው። ብዙ ጊዜ ስለ ኢትዮጵያ ሁኔታ በደንብ የማያውቁ በተለይ እዚህ ሀገር ረጅም ዓመት የሆናቸው ሰዎች ሲሄዱ ተዝናንተው የሚመለሱ ትልልቅ ቦታዎች ነው። ስለዚህ አገር አድገ የለ እንዴ ምንድነው ዝም ብላቸው የምትጮሁት ምናምን ይላሉ እዚህ መጥተው ና ትክክለኛ ቦታ ስለሆነ በዚህ አጋጣሚ ወደ እነዚህ ቦታዎች እንዲሄዱ ጋብዛቸዋለሁ። እንግዲህ ይህን መጽሐፍ ሳነብ የሚያተኩረው የትዳር ህይወት ላይ ነው። ባለትዳሮች አሉ፣ የተለያዩ ባለትዳሮች ቢንያምና ሜሮን፣ ማንደፍሮና ዘቢደር አሉ፣ ሀናና ያሬድ አሉ። ሁሉም ጋር ችግር አለ። አንዳንዶቹ ችግሮች አንዳንዶቹም ሳይሆን አብዛኞቹ ስደት ወለድ ናቸው ልንላቸው እንችላለን። ከስደት ህይወት ጋር የተያያዙ እንደሆኑ አድርገሽ ነው የምታሳየን። ና አንቺ በእርግጥም የዲያስፖራውን ህይወት ደግሞ በተሻለ ስለምታውቂው አሁን ለሚሰሙን ሰዎች ምን አይነት ችግሮች ናቸው ከስደት ጋር በተያያዘ ትዳርን
ሊጎዱ የሚችሉት የሚለውን በመጽሐፉ የተጠቀሱ የነዚህ ሰዎች ተዳር ላይ የሚታዩ በገጸ ባህሪያቶቹ አማካኝነት እየተጫዋወተ እንሂድ። ለምሳሌ ማንደፍሮና የዘቪደርን እንጀምር። ከነሚሮንም መጀመር ትችያለሽ። ኦርደሩን አዘበራርቀው ነው። ጥሩ። ለምሳሌ እኔ ያየሁት የማንደፍሮ አንዱ ገጸ ባህሪ ነው። አለው በተግባር ሲማሩ ግዚያቸውን የቆዩ ወንዶች አሉ እና ተመረው ጥሩ ኑሮ ኖረው ግን ትዳር ነገር ሳይኖራቸው እዚህ ሀገር ይቀርና አይ ከሀገሬ ላምጣ ብለው እንደጋጣሚ ሲሄዱ ደግሞ ያለም የተለያየ ከድሜ ቢጀምር የድሜ ልዩነት ያስተሳሰብ ልዩነት ይመጣሉ። ከዛም መጡት አሜሪካ ጥሩ ናት የሚል ነገር ይዘው ነው። ሁለተኛው ማንንም ይሁን ማንንም ሊሂድ ነው አሜሪካ ወይ ደሞ መፋቀርም ነገር በመሃል ይፈጠራል። ግን እዚህ ከመጡ በኋላ ትልቅ ችግር አለሁኝ። ችግሩ ምንድነው? አንደኛ የድሜ ልዩነት አለ። እዚህ ጋር ያለው ሰው ደሞ በራሱ የሚኮራ ነው። ተምር ያለው ንብረት አለ ምን ትፈልጋለች? ምንድነው ሁሉ የተሟላ ቤት ነው የገባችው። የሰው ልጆች ደግሞ ምናልባት ገንዘብ ፈልገን ከመጣን ገንዘቡን ስናገኘው ያርካታችን ላይሆን ይችላል እና ይለያያል። እዚህ ጋር የተፋቀሩም ቢሆን ሚስ አንደርስታንዲንግ ይፈጠራል። እሱ ሁሉ አለ የሞላበት ማንደፍሮን ምንድነው አልተረዳትም የዘቪደርን ችግር። ዘቪደር ደግሞ እንደ ለውጭ ለመምጣት ብለው እንደሚመጡ አይነት ከሚመጡ ሴቶች ውስጥ አይደለችም። የመጣችው በስልክ ሲያወሩ ወዳው ነው የመጣችውና ከዛ በኋላ ግን የመጣችበት ነገር ቁጭ ብሎ መዋል ሆነ ቤት ውስጥ ዘመናዊ ስር ቤት ብላ ነው። ቤቷን ዘመናዊ ስር ቤት ብላው ነው የምትጠራውና ይሄንን አልተረዳላትም። በቃ በሱ ትልቅ ቤት ገብታለች እኔ ተማርኩ ሰው ነኝ ምንም ጎደለባት እና ደስተኛ ለምን አትሆንም ብሎ እሱ በጉሉ ይናደድባታል። እሷ ደግሞ ይሄ ነው ወይ አሜሪካ ያየችው ነገር አሁን ጠቦባታል። ሰፊ ሆኖ ያየችው ነገር ጠቦባታል። ይሄ ሚስ አንደርስታንዲንግ ትልቅ ብጥብጥ በቤታቸው ስፈጥሯል። እንደገና ሌላ ተጨማሪ እሱ እድሜው ሄዷል መውለድ ይፈልጋል። እሷ ደግሞ ይሄንን አሁን በወልድ እዚህ ጋር እንደገና ህይወቴ ወዴት ነው ይባሰም ይቀጥለው የሚለው እንትን አለ። ያሬድና ሀና ወደ እሱ ከመሄድሽ በፊት ወደ ያሬድና ሀና እዚህ ጋር ትንሽ ፈገግ የሚያስብልም ነገር ስለሆነ ባነበው የሚለው ነገር አለ። ማንደፍሮ አልተረዳትም። ቀናት አድሮበታል እንዳልሽው የድሜ ልዩነቱ እሷ ለመውለድ አለመፈለጓን እሱን ካለመፈለግ ጋር ነው የያዘው እንደዚህና የድሜ ልዩነቱ በራሱ ትልቅ ችግር አለው ይልና በድሜ የምታንስህን ሴት ስብታገባ አንተን የምታይህ እንደ አባቷ ስለሚሆን ካንተ በድሜ ያነሱ ወንዶችን ስታገኝ ዳሬ ልትልህ ቃጣት። እንሂድ እሺ ወደ ነሃና። አዎ እሱ ጋር ለምሳሌ እሷ ጥሩ ሰው ናት። ልትከዳው ምናምን ትፈልግ ልትባልግበት የምትፈልግ ልጅ አይደለችም። በእድሜውም ርቀት አልጠላችውም። ግን ይሄን ቤት መውጣት ትፈልጋለች። መስራት መኖራው በራሷ ኮንፊደንስ እንዲኖራት ትፈልጋለች። እሱ በዚህ ውስጥ እሱ ሊረዳት ስላልቻለ መንገድ እየፈለገች ናት። ዝም ብላ ቁጭ ብላ እንትን እያለች አይደለችም። መንገድ እነዚህን የሚያሳዩት ስትፈልግ ከነዛ ሰዎች ጋራ በሚኖራት የስልክ ግንኙነት እሱ የሚባል ገጸ ባህሪ እዚህ ጋር ይመጣል። አዎ እሱ ኮምፕሊሊ እንትን አለ። ሌላ ህይወት መሰለው። ያ ነው ትልቁ እንትን። ብዙ ጊዜ ደግሞ ምን አይቻለው አዲስ የመጡ ሴቶችን የሚጠብቁ ወንዶች አሉ ይባላል። ብዙ ጊዜ አሜሪካ የሚኖሩ ያ ብቻ አይደለም፣ በጥሩ ወንድምነት ሊረዱም የሚፈልጉ ወንድሞች አሉ፣ እህቶችም እንደዚሁ አሉ። ባለትዳር ጋር ግን ስንመጣ ከአንድ ወንድ ጋር ስላየሽ ባል ወይ ሴት ስታይ ቶሎ ወደ ሌላ ነገር ይከዳል። ይሄ ብቻ አይደለም የአሜሪካ ወንዶች ወይም ሰዎች አኗኗርም የሚለውን ለመግለጽ ሊረዱም ወገኖቻቸውን የሚፈልጉ አሉ የሚለውን ለመግለጽ ነው። ያሬድ ጋርና ሀና ጋር ስንመጣ ደግሞ
የኑሮ ቀውሰት ተፈጥሮበታል በመምጣቱ አገሩን ለቆ ጥሩ ኑሮ አለው ለቆ በመምጣቱ እሱ ስለሚያፈቅራት ስለሚፋቀሩ መጡ አሁን ምናልባት እየተቀረፈ ይመስለኛል ኢትዮጵያ ሆኖ አሜሪካ ሁሉ ነገር ወደላ የሚመስላቸው ገነት የሚመስላቸው ሰዎች አሉ ግን መተው ሲገቡበት በዛ ላይ አስተዳደጋችንም ይመስለኛል በሰራተኛ በእናት አድገን ብዙ ጊዜ ወንዶች የክችኑን ህይወት አቁጥም እና እዚህ ጋር ሲመጡ ያሬድ የሚለው ነገር አለ ምን ነው እናቴ ይሄንን ብታይልኝ የሚለው ነገር አለና ለይሉንታ ለፍቅሩ ይሉንታ ነው ያሬድ እየቻለው የቤት አባወራ ነኝ ያለ ራሱን እየጠራ የሚኖረውና እነዚህን ተለቀን አገራችንን አዲስ ባህል سنላመድ አዲስ ህይወት سنላመድ እንዴት ነው ምናመቻቸው እዚህስ የቆየን ሰዎች አዲስ የሚመጡትን እንዴት ነው ምን አውሃና አሁን በጣም ምትረዳው ሴት ናት ቢበሳጭም ትረዳዋለች እቺ ከጓደኛዋ ከሜሮን ጋር ጥሩ ግንኙነት አላቸው ትረዳዋለች ይሄ ይሄ እኮ ነው አቃለው እቺ መቻል አለብኝ ብላ ራሷን አሳምናዋለች እንደዛ መሆን ብንችል ብንረዳ የሚቀጥለው ከጎናችን ያለውን እንትን መረዳት እኛ ቀድመን ነገሮችን ከገቡን ብንረዳ የተቻቻልን ብንሄድ ትምርት ይሰጣል የሚል እንትን አለኝ ላጤ ጓደኛሞችም አሉ እዚህ ግሩፕ ውስጥ አንድ ዛጋ ለታክሲ ፈለኳቸው ነገሮች አሉ ማን ሴት ናት ዛሬ የምትገባ የሚል ልጅ አለና ዛጋ ምን ጽፈዋለው ይሄ አሁን አሽሽ የሚባል ነገር በጣም አገራችንም እዚህም አገር እንዳለ ሰማ እኔ በገሌ እንዴ ትውልድ እየተበላሸ ነው ብዬ ነው ፍራሃት በውስጤ ገባውና ንሽሻቸው ነው እነዚህን ልጆች እዛጋ አይ ማን ሴት አለ ሲላይ እነዚህን ልጆች ማውጣት ከዛ ህይወት ውስጥ በተዳርም ይሁን በፍቅር ቀርቦ ማውጣት አንድ ዜጋ ማትረፍ ነው የሚል እምነት በውስጤ ስላለኝ ጓደኞቹም ይወቅሱት ነገር አለ ቆመ ከመቀርብ አንዷን ሴት አምጣና እነዚህ ልጆች ኋላ በሚወስዱት ኬሚካል እንትን መውለድ ንጹህ ዜጋ ማምጣት ይችላሉ ወይ በጤናቸው ላይ የሚለውን እሱንም መነካካት ፈልጌያለሁኝ ያው እዚህ ጋር ልዩነት አለኝ እስከ ዳር በደረሰ ግንኙነት የሰውን ህይወት ለመለወጥ መሄዱ አደጋለው አንዳንዴም ማነሳለው ብለሽ ወይ በሞራል ወይ በተለያየ ምክንያት የወደቁ ሰዎችን አብረሽ መውደቅ አለ ሊጥልሽ ይችላል መነሳት ሳይሆን ስለዚህ ምንድነው ገደቡ እስከምን ድረስ ነው የሰውን ህይወት ለመለወጥ የምትሄጁ በምን አይነት የግንኙነት አይነት ውስጥ ነው የሚለውም ነገር እንደ ገጸ ባህሪ ሆኔ እጠይቃለሁኝና እዚህ ጋር ሚሮን አለች እንደዚህ አሁን አንቺ እንዳልሹ አይነቱን የዋነት ሜሮን ውስጥ ደሞ እና ያለንና አው ሜሮን እንደውም ትንሽ ተጋነነችብኝ አልኩኝ እንደዚህ ምልሽ ጥሩነት ጥሩ ነው ግን በጣም አለፈችና አንዳንዱ ነገር መጠቃትን መሰለኝና እስኪ ወደ አንቺ ይተው ደሞ አንቺማ ጽፈታለሁ ሜሮንን በመጀመሪያ ሳይጨርሱ መጻፉን የደወሉልኝ ሰዎች አሉ። ሳይጨርሱ መጀመሪያም ሊገመግምልኝ የሰጠሁት ሰው አለ። ሲጨርሰው ነው ሲጨርሰው ሰው አረግሻታል። በጣም ወደ መላካ ያሰጋሻ መጣሻ መጨረሻ ላይ ግን ሰው አረግሻታል። የሜሮን ትልቁ ታሪክ ለምሳሌ ከኮሌጅ ህይወት ያየሁት የዚህ ሀገርም ነው የኛ ብቻ አይደለም። አገር ቤት በቆየሁባቸው ጊዜ ደግሞ በትክክለኛ ከመዋራቸው ጓደኞች ከወንድሜ ጓደኞች ትክክለኛ የሆነው ነገሮች ሰማሁኝ። የኮሌጅ ፍቅር በብዛት እንደውም የአሜሪካኖች ህይወት ላይ ነበር ኮሌጅ ያለው ማየው። ኮሌጅ ወይም ሃይ ስኩል ላይ የልጅነት ጥሩ ፍቅር ይኖራል
ትልቁ የመጻፉም እንትን ያው መቼም ላምባቢ በጣም የታሽ የተወሰነ ብቻ ነው እንነጋገረው እና ትልቁ አያለው በብዛት አሜሪካ ውስጥ አለሁኝ ያ ፍቅር የመጀመሪያው ፍቅር ነው ምንም የሌለበት በቃ ምንም ገንዘብ ምንም ንጹህ ፍቅር ንጹህ ትሩ ላቭ የሚሉት እዚያ ሀገር ስዊት ሃይ ስኩል ስዊት የሚሉት አለና እሱ ነው የሜሮን ህይወት በብዛት አለ በብዛት በወጣት ባለት ዳሮች ጋር ቀርበሽ ብታወሪያቸው በብዛት አለ ይሄ ህይወትና ኋላ ላይ ተልቁን ባለ ታሪክ ይዞ የሚመጣው ሰው ከመጻፉ 75 ገጽ በኋላ የሚመጣ ሰው ነው ዋናው ገጸ ባህሪና እሱን ነው በብዛት ህይወታችን ውስጥ አለ በየምለው እሱን ነው መጠቆም የፈለኩት ወነተኛ ፍቅር በውስጥ ተደብቆ ካደግሽ ኑሮ ከኑሮን መመኖር ሲጀምሪ ደግሞ በትዳር ምትታረጊው ሰው ሌላ ሰው ይሆናል ኦፍ ኮርስ አፍቅረሹ ተፋቅረሽ ሆናል መገቢው በአንድ ወቅት ግን የሆነ ነገር ሲፈጠር ዛጋ ወደ ኋላ የሚመለስ ፍቅር አለ ወደ ኋላ ተሄዶ የሚታሰብ ፍቅር አለ እነሱ ነገሮች ብዙ ጊዜ ትዳር ቀውሰታ ያመጣሉና እሱንም ለመነካካት ነው እንግዲህ አው አንዱ ችግር እሱ ነው እንግዲህ የሜሮንና ንግባበት ወይስ ደቶ ሰሙን ለስከስ እንጂ ዮሴፍ ይሄን ነው የሚያሳየው እንግዲህ እሱ ለመማር ለማደግ ብሎ ወደ 8 አመት እንደዚህ ተለይቶ ድንገት ነው ደሞ ሲሄድም ሄደውና ከዛ በኋላ ቁጭ ብላ ተጠብቃለች ብሎ ማሰብም ይገርማል ከዛም መጥቶ እሷ ትዳር ጀምራለች እንዳልሹ በውስጡ ዮሴፍን ይዛ ግን ከቢኒያም ጋር ትዳር ጀምራለች እና እንደዚህ አይነት ህይወት ደግሞ አለ ብዙ ትዳር ላይ ካፈቀሩት ሰው ጋር በተለያየ ምክንያት መጋባት ሳይቻል ሲቀር መቼም ህይወት ተቀጠላለች ተብሎ የሚገባበት ህይወት ይኖርና እሱ ነገር ግን በጣም መጥፎ ነው እንደዚህ በመሃል ላይ ያኛው ተፈቃሪው ሲመጣ የሚመጣውን ምስቅልቅል ያሳያል ይሄና ከዛ ማንጻር ነው ሜሮንን ትንሽ ከሰውነት ወጣለችብኝ ያልኩሽ ከሰው ይወለያለው መጨረሻውም ላይ ያለኝ ነገር ግን ያው ለመጨረሻ አንዴ ላምባብት ነው ተዋለ ስለዚህ ላይ ግን መጻፌ ላይ ለነካካ የፈለኳቸው ነገሮች አሉ እኔ በኔ ምናልባት ባልበሰለው ቀት ይሆናል ባልበሰለም እድሜ ይሆናል የታዘብኩት የተሻለ የሚያስቡ ሰዎች ይኖራሉ ከኔ እንደ ባህል አሁን እኔ ያሳደጉኝ ቤተሰቦቼ ባህልን ይነግሩናል ያሳዩናል ሃይማኖትን ኢትዮጵያን አገርን አሁን ደግሞ የማየው ይሄንን አጣሁኝ በኢትዮጵያዊነታችን ራሱ ውስጡ እንደው አንባቢ በደንብ እንዲያስተውልልኝ መልእክት አስተላልፍኩ የምለው ነገር አለ ምክንያት ፈልገን ተጣያዎች ነን ያሁን ትውልድ ብዬ ላለው ነገሮችን ቀለል አርገን የማየት እንትን የለንም እዚህ ውስጥ ግን እነዚህ ጓደኛሞች ከባድ ነገሮችን አቅልሎ የማየት አንድ የጠቀስኩት ነገር አለ ከአባቴ ቤተሰቦች የሰማሁት ታሪክ ነው ወይም ደግሞ ያለ ነው እውነታ ነው በደም ሲገዳደሉ በሆነ ነገር ያንን ረጅም ቦታ እንዳይሄድ ያ መገዳደል ብቀላን እንዳይፈጥር ያጋቧቸዋል እና ያን ታሪክ ሰማ ነበር አጋብተዋቸው ደም ይሽራዋል የሚል ነገር ሰማ ነበር ታሪክና ይህናህል የተገዳደሉን ሰዎች በማጋባ በማዋለድ ያዛምዷቸዋል አሁን ግን ሳይ እኔ በግሌ ታዘብኩት ነው ይሄ በትንሽ ነገር ጸብን የምናሰፋ ሆኖ አይቻለሁኝ መቃቃርን የምናሰፋ በሰው ሀገርም እየኖርን ይሄ ኑሯችንን ያከብደዋል ብዬ አስባለሁኝ ጸብን መተው ይቅርታ አድራጊነት ለላስ ሰላም ይሰጣል ይቅርባይነት ነገሮችን ቀለል አርጎ በተለይ ጸብን የሚያመጡ ነገሮችን ቀለል አርጎ መተው ባህልን
ከተቻለ እንደ ማንኛውም ሃይማኖት የማንኛውም እምነት ተከታዮች ልንሆን እንችላለን ያንን እምነት በትክክል ማመን የትኛውም እምነት ላለው ይቅርታ አድራጊነትን ነው የሚሰብከው ብያምናለሁኝና አሁን ግን በራስ እንደው ሳየው እንዴ የከበደኝ ለኔ ላይምሮዬም እንዴት ይቅርታ ሰው አይልም ለምን አይተውም ነገርን የሚል ነገር እሱን እንደው ማስተላለፍ ብችል ብዬ በታሪኮቹ ዙሪያ ተቀሻቸዋለሁ መጽሐፍ ውስጥና አንባቢያንን የትላንት ኢትዮጵያዊናችን የትላንት ኢትዮጵያዊያኖቹን ከባዱን እንዴት ያቀለሉት መጡ ፍቅርን ይበልጥ ፍቅርን ሰባኪዎች ናቸው የሚለው ነገር እንዲነበብ ሲናነቡ እንዲገነዘቡልኝ መልእክት ነው ብዬ እንተናላለሁ የጻፊያን ድምጾች ፕሮግራምን አስመልክቶ ለምኖሮ ጥያቄዎች ማስተያየቶች የድምጽ መልእክት ለማስቀመጥ ስልክ ቁጥር 1888 772 3728 የውስጥ መስመር 718 ወይም የጽሑፍ መልእክት ለማስቀመጥ በኢሜይል አድራሻ ralemu@etsat.com ralemu@etsat.com መጠቀም ይችላሉ። እናመሰግናለን። አዎ እኔም ብዙ መልእክቶች አይቻለሁ እዚህ መጽሐፍት ውስጥ ምናልባትም አንዳንድ ጊዜ ከበዛ አንተ ሊል ይችላል ይሄ ታሪኩን የመጫን ነገር መልእክቱ ሊኖር ይችላል የሆነ ነገር ለማስተላለፍ ለማስተማር ለመስበክ ስንሄድ የልቦለድነቱን ነገር የሆነ የማሳጣት ነገር ኃላፊነት ስትሸከሚ ደግሞ የሆነ ነገር ለበል እንጂ ዝም ብዬ ገምቢል ነገር ይሰማሻል በሁለቱ መሃል ያለው ግጭት ይገባኛልና እንዴት የተለያዩ ሴቶቻችን እየወረዱ መምጣት አሳይተሻል በገጸ ባህሪያቸው አማካኝነት እንደገና በተለይ ደስ ያለኝ ነገር እንዴ የመጨፍለቅ ነገር አለ ብዙ ጊዜ እንትኖች ሲባሉ እንትኖች ናቸው እንትኖች ምናምን እንባባላለንና አይ የትኛውን ቡድን ጋራ እንዴ የሚባሉ የማይባሉ ማለት ሰዎች ሊኖሩት ይችላሉ አሁን ስለ ዲያስፖራው የሚባል ነገር አለ በርግጥ አገዛዙ ሆን ብሎ ያስፋፋውም ትርክት ነው እዚ ከሀገር ካሜራ ጋራ የሚመጡ የተለያየ አይነት ቀውሶች እንዳሉ ይገባኛል ላይአለሁኝም ግን ደሞ ከሆነውም በላይ ያጋኑም ሁሉንም አንድ አይነት አድርጎ ለማሳየት ዲያስፖራው ሲባል እንግዲህ ዲያስፖራው እንዳንቺም አይነት እዚ ረጅም አመት ኖሮም እዚ አድጎም ስራቱን ባህሉን ሃይማኖቱን ጠብቆ የሚጓዝ ነው በተቃራኒውም ያለ ነው ሁሉም አይነት ሰው አለበትና ተገዶም የመጣ ነው ከሀገሩ የኑሮ ጫና የፖለቲካ ጫና የተለያየና ግን የሚሰጠው አይ ዲያስፖራው በርገር ምናምን እንዲ የተባለ ሆን ተብሎ የተሰራ ፕሮፓጋንዳ ሌሎች ሰዎችም ጋር ያላልና ስለዚህ አሁን ስለ ትዳር ላይ ራሱ ሴቶች እንደመጡ የሚያሰፈስፉ ወንዶች አዲስ ወጣት ሴቶች ላይ ሴቶቹም እንደዛው እንደዚህ ይወራልም እነተም ነው ግን ሁሉም ነው ወይ አይደለምና ዛጋ ያልሽውን ባነበው እዚ ሀገር አዲስ ሴት ስትመጣ ለሌላ ፍላጎትና ለርካሽ ማንነታቸው ባይተዋርነቷንና ችግሯን የሚጠቀሙ ብዙ ወንዶች እንዳሉ ጠንቅቄ አውቃለሁ ግን በዚያው ልክም እንደ ህሩ አይነት መልካም ስብዕና ያላቸው ባይወለዳትም እንኳን ሁሉንም ሴት እህቴናት ብለው የሚያስቡ ወንዶች የሉም ብለሻት ደምድሚ እያለች ሚሮን መተናገረው ነገር አለና ልክ ነው አይጨፈለቅም የትኛውም ማህበረሰብ የትኛውም ቡድን ቢሆን የተለያየ አይነት ሰዎች ስላሉትና እንዲህ እንደ አይነት ነገሮች ያለው ስለ ስደት ብዙ ምትዩ ነገር አለ ለነገሩ አንድ ቤትና አንድ አልጋ ላይ ይታደር እንጂ የአሜሪካ ባልና ሚስቶች እኮ አይላይን የሚታዩት በሳምንት አንድ ከበዛም ሁለት ቀን ቢሆን ነው ባል ሲወጣ ሚስት ተገባለች ሚስት ተገባ ባል ተኝቶ ይሆናል እንዳትቀሰቀሰው እንደሌባ ቀስ ብላ አልጋው ላይ ተኛለች እሱም በተራው በኩል ለሊት እንዳይቀሰቀሳት ቀስ ብሎ በተኛችበት ወጥቶ ይሄዳል እንዴ ባለ የኑሮ ዘይቤ ውስጥ ተሆኖ ነው አንድና ሁለት ልጆች የሚፈሩት ይያልሽ ይገርማል አንድ ሁለት ልጅ መወለዱም አው ከናቶች ሰማ ነበር በክርስቲያን አካባቢ ቁጭ ሲሉ ጆሮዬን ጣላጋለው ሲወያዩና በጣም ተገርሟቸው ያወሩታል አይታያዩም ብለው ተደንቀው የነሱ አንዋር ሌላ ነውና
ሳውሩ ጆሮዬን ጥለዋለኝ እኔ አገባሁኝ እንዴት ሆነ ታዲያ ቀዳሜ ቀዳሜ ብቻ ነበር የምንተያየው ለካ ሁሌ ስለምናወራ የተገናኘን ይመስለናል እንጂ ግን ባተገናኘን አንገናኝም ነበር በአካልና ምንድነው ዴን ዛሬ ነው ዛሬ መገናኘታችን ነው አይደል ነበርና በርግጠኝነት ብዙ ቤት አለ ግን አላናስተውለውም በስልክ ሁሌ ስለምናወራ ወይም ህይወቱም ሩጫ ስለሆነ አገር ቤት ሄጄ ሳይ ስደት አሁን ስደት መጥፎ ነው ምልበት በኔ ብዙ ነገር አለኝ እግዚአብሔር ይመስገን እኔ ሌሎች ሀገሮች ሌላ ሀገር የሚሰደዱ ወገኖቻችንን በጣም ስለማይ እግዚአብሔርን ሁሉ ያመሰግናለሁ እዚህ የምንኖር ቢያንስ ጥሩ አየር ሰላምን ለመተንፈስ ማንንም እየከለከለን አይደለም ስደት ግን የሚሰደዱ ወገኖቻችን ሁሌ ቦታ እኔ ከኢትዮጵያ ቀጥታ አሜሪካን የመጣሁት የትም ሀገር አላየሁኝም ግን ሁሌ ስለማየው ህመማቸው ውስጥ ይገባል በቃ አሁን አረብ ሀገር የሚኖሩ እህቶች በጣም ያመኛል የፈለገ ስም ቢሰጣቸው ወይ ያየ ሰው መጥፎ ናቸው ቢል እኔ አልወደውም ያመኛል ህቶቼ አንዱ መጨፍለቅ ማለት እኮ ይሄ ነው ለክ ዲያስፖራው እንደሚባለው ያረብ ሀገር ሴቶች እንደዚህ የሚባል ነገር አለና እንዴት ነው አንድን የሆነ የማህበረሰብ ክፍል በሙሉ እንደዛ ምት አው ከሁሉም ውስጥ በጥሩም በመጥፎም መታነሽዋልና ይሄ መጨፍለቅ እንትናችን የመጨፍለቅ እንደገና በርግጠኝነት አረብ ሀገር የሚሰደዱ ልጆች እንደው ሁሌ ስለሚናክ ልቤን ይናካኛል እንተናቸው በምንኛው የሚኖረው ነገር ላይ ተዳደሩ በርግጠኝነት ፈልጋውት አይደለም ማንም ሰው ሀገር ቤትም እኮ አለ እንዲህ አይነት ህይወት የሚኖር ማንም ሰው ክብሩን ማዋረድ መጥፎ ህይወቱስ መግባት ፈልጓል ነገሮች ያስገድዱታል ስደት ያስገድደዋል ቅድም እንዳልሽው የፖለቲካ ችግር ይኖራል የኑሮ ክብደት ይኖራል እነዚህ ናቸው እንትኑን ያወረዱት አዎ እኔ ካያቴ ጋር በጣም ቅርብ ነበርኩኝ ትንሽ ሆኜና ሁሌ የሚያወሩልኝ የነበረው የኢትዮጵያን ሴት ክብር ነው በቃ በኔ ጭንቅላት ውስጥ የኢትዮጵያ ሴት ክብር ናት ለትዳር እንኳን ስትጠየቅ በብዙ እንትን ነው ዛሬ ግን ሳይ ሁሌ የኢትዮጵያ ሴትን አራክሶ መሰደብ ተጀምሯል በእውነት ራሳችንን አወርደናል አው አልክድም አው ራሳችንን ያቀለልን ሴቶች አለን ግን ሁሉም አይደሉም ክብርም ያላታል ያስ ከምን ተጽኖ መጣ እነዚህ ነገሮች እኔ አባባን ባስተዋወስኩኝ ቁጥር ውስጤን እንትን ይለኛል እንዴት ወረደን እንዴት ነው የኢትዮጵያ ማንነት ያኔ ነበር ክብር እንዴት ነው እንዲ ሊወርድ ይቻለው የሚለው ነገር ይስማኛልና ሁሉ ላይ አሁን ሁሉም ዜጋ ላይ በዜጋም አሁን አሜሪካ ከተለያዩ ዜጎች እንኖራለን ሁሉም ዜጋ መጥፎ ሰው የለውም ሁሉም ዜጋ ደግሞ ጥሩ ሰው የለውም እና እንደው በተለይ ኢትዮጵያ ያላችሁ ሰዎች ዲያስፖራውን መጥፎ ጥጋበኛ ብቻ አርጋችሁ እንዱርዬ ምናምን አርጋችሁ አትዩ የሚመለክ ተስተላልፋለሁ እንግዲህ ሌላው የአሜሪካን ህይወት ይሄንን በስራ የመወጠሩን በተለይ ትዳር ላይ ያለውን ተጽኖ እንደዚህ የገለጽሽበት ቀደም ያልሽው ነገር ላይ እንትስል ነበር እንዴ ታወቀች አንዳንዴ ውስጥ ያለሽበት ነገር እኮ እንትን አይልሽም አታስተውዩም ብዙ የሆነ እንደ ውጪ ሰው ሆኖ ሲኮን አሁን ለምሳሌ አዲስ ለመጣ ሰው ለኔ ይሄንን ማለት ሊቀል ይችላል ግን አንቺ አሁን ምክንያቱን አገኘሁት ቁጭ ብለው እናቶች ቤተክርስቲያን ሲጫወቱ ምን ሰዓት ነው የሚገናኙት ሲሉ እንደዚህ ሰማለውና ራስን መትኖሪበትን አካባቢ ከውጭ ሆኖ ማየት በሌሎች ሰዎች አማካኝነት ማየት ጥሩ ነው ሱም ነው ረዳሽ በያሰባለሁ አው እንግዲህ ሌላው ስለዚህ ስለስደት ለምሳሌ ቢኒያም የሚለው አለ ወይ አሜሪካ ፍቅር አይጠገብባት እንቅልፍ አይጠገብባት እና ጊዜ ማሳለፍ ባለመቻሉ ከሚወዳት ሚስቱ ጋራ
ብዙ ምናነሳቸው ነገሮች ይኖራሉ እንግዲህ የሰዓት ነገር ስላለ እንደዚሁ አንዳንዶቹን ለመነካካት ያህል ወንዶችና ወንዶችን የሚያዩበት ነገር ሴቶችስ እንዴት ነው እዚህ እነዚህ ገጸባሪዎች አልኩኝ ብዙዎቹን ገጸባሪዎች የምታናገሪበት መንገድ ልክ ወንዶች ስስ እንደሆኑ እንዳልበሰሉ አይነት ነገር አለና ባነም ቦንዶም እንዳላጣላሽ ግን ወንዶች ግን ለምሳሌ ሜሮን የምትለው ነገር አለ ወንዶች በተፈጥሯቸው ለነገሮች ስሜታዊ ናቸው ሌላ ክፍል ላይ ደግሞ እንደዚሁ ሃና ደግሞ የምትለው አለ እንደ ህፃን ልጅ ሁሌ ነገሮች ተመቻችቶላቸው ማየትና መኖር ነው የሚፈልጉት የህይወት ውጣውረድ ምን እንደሆነ የሚገባቸው አይመስለኝም እና ሴቶቹ እንደዚህ ሲሉ ባንዳፍ ሲያወሩ ሰማ ይሄ ነገር ያስቴር አስተሳሰብዮን እንደ ያልኩኝ እንዴ ነው ወንዶች ልኝ ተፈጨብኝ ነታልሽኝ አይ አይደለሁኝም እንደውም እኔ ጓደኞቼ ወንዶች ናቸው ይበልጥ ለዛ ይመስለኛል ያነበብኳቸው ባስተዳደጌ ከወንድሞቼ ጋር ነኝ ይበልጥ ያደኩትና እዚህ ሀገር መጥቼ ስታይ ስልቹዎች ናቸው ልበል ክብድ ያለ ነገር አይፈልጉም ቀለል ለማድረግ አይፈልጉም በጣም ጥሩ ጥሩ ሰዎች አሉ ትዳርን ኩል መከራ አትከባዱን ነገር የሚካፈሉ አሉ የከበዳቸው ወንዶች አሉ ይመስለኛል ምክንያቱም አገር ቤት ብታይ ሰራተኛ አለች ባል ልጆች ላይ ከመሳም ከመጫወት ውጪ አባት ሌላ ብዙ ጣና የለበትም እዚህ ግን ስራ ሚስት ስትሄድ ማብላት አለበት ማጠብ አለበት ቤታቸው ልብሳቸው እነዚህ ላይ እንትን ናቸው ችግር ሲገጥም እንግዲህ እኔ ባለትዳር ነኝ ባሌን በጣም የማመሰግነው ነገር አለኝ እኔ ታናናሽ የለኝም እና ብዙ የልጅ አስተዳደግ ምናም ጎበዝ አይደለሁኝም እሱ ደግሞ ታናናሾች አሳድጓል እና በጣም በልጅ አስተዳደግ ላይ ረርቶኛል እየተደማመጥን እንዲህ ነው ማድረግ ያለብሽ እንዲህ ነው ማድረግ ያለብን እየተባባልን ነው በጣም ረርቶኛል በዛ ላይ የቤት ስራ እኩል በቃ እንደዚህ እኩል አንደርስታንድ የሚያረግ ሰው ነው እኩል የሚሰራ ሰው ነው በሌላ በኩል ሲሄድ ሴትን ጠንካራ አርጌ አይዋል አይበታለው በሱ ላይ ራሱ የሆነ ከበድ ያለ ነገር በትራውስ አይፈልግም መነጋገር ሰው ብትተኝ ይላል በቃና አለ ይሄ ነገር አለ ወንዶቻችን አንወሻሽ ወዳጃቸዋለሁ ከብራቸዋለሁ አንወሻሽ ብዙ ቀላል ነገር ብታይ እስኪ ቃል ገዢ አብረሻቸው ብትወጪ ስልችት ነው የሚል የሆነ ሶስት ልብስ ካዩ በቃ የፈለገ ብር ገዝተሽ እጪ ነው ቤት ልገዢ ብትፈልጊ ከሶስት ቤት በላይ አይውልሽም እንዲ አይነት አው ጸብ ነገር በትዳር ውስጥ ቢመጣ ቶሎ ስልችዎች ናቸው ጸብ ወደ ጸብ ስልሽ እንዲ የመነጋገር ነገር ቢመጣ ትውት ብታረጋ ስር ድረስ ተነጋግረው ነገሮችን ከመፍታት ይልቅ ቶሎ በቃ ትውት ማድረግ ይፈልጋሉ አው ብታቆሙ ግን እየሰማችሁ ነው ሴታቆም ናልባት ይሄንን ብናረግ ዘርዝር አቀርባ ለሶሉሽን ነው እነሱ ግን ጨቀጨቅሽኝ የሚሉታል አው እና ለዛ ነው ከሀገር ቤትም ብዙ ጊዜ ቤት ሰራተኞች በጣም ሰውየውም አደገናቸው ሴትዮዋ ነው እንጂ ሴትዮዋነች እንጂ ይላሉ አው እሱ እንግዲህ ግልጽ ነው አለ የሚያምኑም ወንዶች አሉ እርግጠኛ ነኝ አው እዚህ ጋርም ራሱ የምትናገሪው አለ በሚሮን አድርገሽ ሚሮን ብዙ ማስተባለፈ ገጸባሪ በማንኛውም የእድሜ ክልል ላይ ያለች ሴት የተፈጥሮ ብልሃት እንደሚታይባት ሁሉ ወንዶችም በየትኛውም የእድሜ ክልል ላይ ቢሆኑ የራሳቸው የሆነ ችኩልነት ስልቹነትና ስሜታዊነት ይታይባቸዋል እያለች የምትገልጸው ነገር አለና እንዴት ነው ይሄ ነገር ብዬ ነው ሌላ ያነሳሽው ነገር አለ አገር ቤት የባህል ልዩነቱን ያው እዚህ ሀገር
ካለው የመብት መከበር በኩልነት መኖር ጋር በተያያዘ የቤት ውስጥንም ስራ አብሮ መስራት የልጅ ማሳደጉንም እንደዚህ እና ሀገር ቤት በተለይ ደግሞ ብዙ እድሜውን አሳልፎ የመጣ ሰው እዚህ መጥቶ እንደዛ ኖር ሲባል ሚስቱ ትከሻ ላይ የኖረ ሰው ይከብደዋል። ስለዚህ ግጭት ይጀምራል። የባህልም ግጭት ከሲስተሙም ጋር ከሚስቱም ጋር ከራሱም ጋር ቀደም እንዳልነው ምን ነው እናቴ ባየሽኝ ዳሪ ማይሰራ እንጀራ ፍርጅ ከፍቶ ለመውሰድ ማይዋጥላቸው ወንዶች አሉ። እኔ እንደው አታዳምጥ ይሄን ፕሮግራም እና ወንድሜ ማለት ነው ሻፍሉቶ መጠጣት አይችልም ሻፍሉቶ። ሌላ ወንድሜ ደግሞ በጣም ጎበዝ ነው እና እኔ አሜሪካ እንደው ይሄ ልጅ ቢመጣ ምን ይሆናል ላለው አው ኑሮ ግዴታ የሚጋትሽ ነው በቃ። እና አሉ እንደዚህ አይነት ወንዶች አሉ። ሁሌ ትኩስ እንጀራ ከፍሪጅ አልወጣ መብላት የሚፈልጉ ባሎች አሉ። በተለይ ቆይተው የመጡ በእኛ እንኳን ድሜ የመጡት ይለምዱታል። አው ዛም ያሉት እኮ አሁን ወጣቶች ሀገር ቤትም ብታይ በደንብ ከተሞች አካባቢ ያለውን ነገር ቢያንስ መናገር ይችላልው ይያስባልሁኝ ብዙ እንደዚህ አይነት ችግር እንደድሮ አይታየም። አው አው ተለውጧል። አው ግን እንዳልሹ ምናልባት ረጅም አመታት ዛቆይቶ የመጣ ሰው ግን ቶሎ ለመላመድ ከብደዋል በጣም ይከብደዋል። ግን እንኳን አኗኗራችንም ነው አስተዳደጋችንም ነው ትልቅ የባህል ለውጥ አለ በዚህና በዛ ሀገር። ስደት እኮ ችግሩም ይሄ ነው። አድገሽ በተለይ አድገሽ ስትወጪ ሁሉ ነገር ይቀየር። አዎ ሁሉ ነገር አዲስ ይሆናል ሁሉ ነገር። እኔ ለምሳሌ በትንሽ እድሜ መጥቼ አባትና ልጅ የሚመላለሱት እንትን ሳይ በጣም ነው የደነገጥ። ትልቅ የባህል እንትን የሆነብኝ እሱ ነው የካልቸር እንትን የሆነብኝ። ጸጉር ቀለም እንደፈለጉ እዚህ ሀገር ወይኔ እኔ ሳሎን ወጣን አናቀም እና አባትሽ ጋር እንደ የምትነጋገሪው ይሄ በትልልቁ ደረጃ ስትመጪ ደግሞ የጆሃ ቀርቦ ነው ጫማ ምን አውልቆ ነው ሰራተኛ ከደከመው እንደ ልጆቹንም ውሰጅ እነዚህ ልጆችሽ ምናምን ተብሎነ እዚህ ጋር መጥቶ እንዴት ነው ምግብ ሰርቶ የሚበላ እንዴት ነው ከፍሪጅ በራሱ ከፍቶ መብላት ሳይፈልጉ ቁጭ ብሎ እሷ እስክትመጣ የሚራቡ ወንዶች ይኖራሉ። ይሄን እንግዲህ እንልመደው ነው። አዎ የሚገርምሽ ሀገር ቤት ያለሁኝ እንደዚህ አንድ ታሪክ አቃለሁኝ ልጅቷን አቃታለሁኝና ወደ አውሮፓ ሄደው እዛ ወደ 10 አመት ተቀምጠው ነው የመጡት። ሲመጡ ሷ ብዙ ነገር መደንገጥ ጀመረች። ለካ በቃ ሷ መታሰበው እዛ ሄጄ በጣም እንደ ተጋቡ ሰሞን ስለሆነ ሄዱት እሱ ያው ሲስተም ሆኖበት ነው ለካስ እኩል ይሰራሉ ክልጆችን ይንከባከባሉ እንደዚህ ልክ ኢትዮጵያ እንደገቡ አቆመ ሁሉንም ነገር አቆመና በጣም ደንግጣ ነበር የምትነግረኝ። ለካ ተለውጦ አይደለም ተገዶ ነው አይነት ነገርና አንዳንድ ይሄን ነገር ሲስተም የሚባለውን ነገር ለፖለቲካው ለሁሉም ነገር ምን ያህል አስፈልጊ እንደሆነ በተቻለ መጠን ሰዎች አምነውበት ለተሻለ ነገር ቢገዙ ቢታዘዙ ጥሩ ነው። ካልሆነ ደግሞ ይሄ ልክ ያልሆነ አመለካከት ያለውንም ሰው ጭምር የሚይዝ የሚያስር ስርዓት መኖር ምን ያህል አስፈልጊ መሆኑን በዚህ አጋጣሚ ታይበታለሽና በጣም የሚገርም ነገር ነው። አንዳንዶቹ ደግሞ አለፍ ሲልም ወደ ሰባዊ መብት ጥሰቶች ሁሉ ስንሄድ የሆነ ነገር ሲፈጠር ምናምን ሚስታቸውን ደብደበው ዝም ማሰኘት የሚፈልጉ ሁሉ በየግጭቶቹ መሃል እዚህ ሲመጡ ያንን ማድረግ አይችሉምና ይሄም ያነደዳቸዋል። ልክ ስደት አጣጣቸው አይነት ነገርና የሚለው ነገር አለ እዚህ ጋር ማንደፍሮ ከዚህ በላይ እርሷን የምሸከምበት ምንም ትግስት የለኝም። ወይኔ የሰውየው ልጅ ይሄ ሁሉ ዛገር ቤት በሆነ ኖሮ ልኳን አሳያት ነበር ምን ያደርጋል አሜሪካ
እንደዚህ የሚቆጩ ሰዎች አሉ አሉ አጋጥሞኛል ግን ያው ስራቱ ይዛቸዋል የስራት የስራት አስፈላጊነት ይሄ ነው ጥሩንም መጥፎ ሰዎችንም አንድ አድርጎ ያስተዳድራልና መጥፎቹ እንዲዋጡ ያደርጋል እንግዲህ ወደ 8 አመታት በኋላ መጥቷል ዮሴፍ ዶክተር ሆኖ ልቦስት ነበር ግን ደሞ ተስፋ ቆርጣ ሌላ ተዳር ጀምራለች ሜሮን ይበጠብጣል አበባ የላከ ምን ይያለ አልወጣለትም እሱም ካየው በኋላ የሚፈልገው ዶክተር ሆኖ ካየው በኋላ ግን ዋጋ ያጣበታል ምንም አይደለም አይነት ነገር ለካ እና የቀድመ ሁኔታን ነገርም ታነሻለሽ እዚህ ጋር በህይወታችን ውስጥ ቀድሚያ ምን ሰጠው ለምንድን ነው የሚለው ነገር ወደሱ ንይስኪ አሁን ዮሴፍ ያው እንደማናችንም ከደሃ ቤተሰብ የመጣ ነው ፍቅራል ያፈቅራታል በመጀመሪያ ጣልቷት ወይም በሌላ ሰው ለውጧት አልሄደም ያንን ድህነቱን የቤተሰቡ ማሸነፍ ግን ውስጡ ትልቁ አላማው ነው ትልቁ ምኞቱ እናቱን ሰው ማረግ ወንድሞቹን ማስተማር ነው ይሄ የብዙዎቻችን ህይወት ነው እንደውም ባለው ነገር እኛ አንድ ህይወት አይደለም እንኖረው እዚህ እናስባለን እዚህ እንኖራለን እዛ እንኖራለን እንዲህ አይነት ህይወት ነው የብዙ ስደተኛ ኑሮ እና ተማረ ደረሰ እዛ ጋ ግን ውስጡ ባዶ ሆኖ አገኘው የሚለው ላምበብና ተከታያለች ሌላውን የሚፈውስ ለሌላው ችግር መፍትሄ የሚሰጥ ወይም የሚያውቅ ለራሱ ግን ተስፋ ቢስ ባዶነት ብቻ የሞላው ሰው በህይወት ውስጥ በመጀመሪያ ምንና ማን መቅደም እንዳለበት ለይቶ ማያውቅ አይምሮ ቢስ ማለት እኔ ነኝ ሌላ ነገር ሳሳደድ የጨበጥኩትን ፍቅሬን እንደማጣ እንደምንጠቅ ማስተዋል ያልቻልኩ ዕውቀት የሌለው ልባልባው ዶክተር ማለት እኔ ነኝ ይላል ወደ መጻፉ ርስ መጣን ማለት አው አው ብዙ ሰዎች እንዲህ ሲያዩት ምንድነው ልባልባው ዶክተር ከህክምና ጋር ያገናኝታል ልባልባው ዶክተርና ታሪኩ ይለያያል እዚህ ጋር ላስተላልፍ የፈለኩት መልእክት ምንድነው ሁሉም ነገሮች ያስፈልጉናል ለምሳሌ ፍቅርም መማርም ገንዘብም ግን እንዴት ነው ልናዋህዳቸው ምን ይችላል ቆይ አንተ ወደዛ ሁን ብለን አንዱ ነገር ላይ ስንሄድ ድጋሚ መተላ እናገኘው እንችላለን እዛ ቦታ ላይ ትልቅ ነገር ሌላ ማስተላለፍ የፈለኩት እኔ እንዳልኩሽ በጊዜ እድሜ ስለመጣው የአሜሪካኖቹንም ህይወት አቀዋለሁኝ የኛንም ህይወት አቀዋለሁኝ ብዙ ጊዜ በፍቅርም ቢሆን በጣም ግልጾች አይደለንም እኛ ቁጭ ብሎን የመነጋገር ልምድ ብዙ የለንም ማለት ሁሉም አይደለም በደፈናው የተናገርኩ አይደለሁም አው ያላቸው አሉ በብዛት ሳይ ግን ለምሳሌ ዮሴፍ በራሱ መንገድ ነው የሄደው በቃ ሲመጣ አለች ሁሌ አለች አንድ ነገር አላማ ውስጥ አለ ጠንካራ ፍቅርም አለው አው ጠንካራ ፍቅርም አለው ያን ፍቅሩን ስኬት ድረስ ነው እንደጠነከረ ከሌላው አላማው ጋር አብሮ ለካሄድ ይቻለው በግልጽ ውጭ ብሎ ተነጋግሯል ወይ ከሷ ጋር ሜሮንም በጣም ተፈቅረው ሰው ናት ይሄ ችግር አለ በመሃላችን አሁን የሁለቱ መለያየት የመጠላላት አይደለም ግን በግልጽ ያለ መነጋገር በፍቅር ብቻ አይደለም በብዙ ነገር ላይ በግልጽ እንትን የምንለው ብር አሁን በገንዘብ ባልና ሚስ ለምሳሌ በገንዘብ ወደ ሀገር ቤት መላክ ወይ ሚስት ወይ ባል ይኖርባቸዋል ክፍት አርጎ በግልጽ መነጋገር አይ በጠይቃትም ቢትልኝ ይሆናል አይ በቃ ዝም ብዬ ላድርገው ያቺ ብሩ ሳይሆን ያቺ ዝም ብዬ ላድርገው ትዳርን ትበጠብጣለች አዎ ወደ ሌላ ነገር ይመጣል ለምን ድብቅነት ነገር አለ እዛ ጋና ዮሴፍ ትልቅ ነገር ነው በህይወት ውስጥ ያጣው ትልቅ ነገር የሄደለት አላማው ጥሩ ሆኖ ሳለ ግን በቃ ባዶ አረገበት ምኑ እዛች ጋ
ስመለስ አገኛታለሁ ሁሉ ጊዜ አገኛታለሁኝ አለው። ምክንያቱም ሜሮን ሌላ በራሷ የምታስባቸው ነገሮች አሏት። ሜሮን ጋር ብትመጪ ድብ ትልቅ ነገር አለ ከምን የመጣ ካለ መነጋገር ጊዜ ቁጭ ብሎ ሰጥቶ ምናልባት 5 ደቂቃ ጊዜ ይሆናልና ይሄን ልምድ ብናዳብረው ብንነጋገር እኔ አሁን ልጆች አሉኝ ብዬሻለሁ ቀዳሜ ቀዳሜ የቤተሰብ ስብሰባ አለን ልጆቼ በእድሜ ተነንሽ ናቸው ግን ምን እንዲለምዱ ፈልጌ መሰለሽ መወያየትን እንዲለምዱ እሱን አደርጋለሁና እንደዚህ ልምዱ ቢኖረን ግልጽ የሆነ በወንበር ዙሪያ የመነጋገር በጓደኝነትም በፍቅርም በትዳርም በቤተሰብ ውስጥም ግልጽ ሆነ አሉ በጣም በርግጠኝነት ጥሩ እንዲ የሰለጠና አኗኗር የሚኖሩ ወገኖቻችን አሉ ሁላችንም እንሞክረው ያሳጣናል ትልቅ ነገር በህይወታችን ውስጥ ያሳጣናል እና በግልጽ የመነጋገር ትንሽ ሰዓት ሰተን የራሳችን ድምዳሜ በሰው ህይወት ውስጥ የራሳችን ድምዳሜ ሌላ ሰው ከጎናችን አለ ግን በሱንትስ በቃ የራሳችንን ብለን ስንል ብዙ ነገሮችን እናጣለን እሱን በግልጽ ለማሳየት ነው ብዙ አለው ካነበብሽው ጎን ዶክተር ዮሴፍ እየተቆጨ ምናገራቸው ብዙ ነገሮች አሉ አው ቀንጭቤ ላሳያቸው ብዬ ነው ብዙ ነገር አለና ልባልባው ዶክተር እንግዲህ ይሄንን ለማሳየት ነው አንዳንድ ጊዜ በሆነ ህይወታችን ክፍል በጣም ከፍታ የሚባለው ቦታ ላይ እንደርስና የሆነ ህይወታችን ክፍል ደግሞ በጣም ዝቅታ የሚባለው ደረጃ ላይ ሊሆን ይችላል ሚዛን ያለ መጠበቅ ችግር ቅድሚያ ምን ሰጠው ለምንድን ነው የሚለው ነገር በደንብ ያለ ማሰብ ችግር ትንሽ እኮ بنናስብበት ሚዛን ስለመስጠት ሌሎች ትልልቅ ነገሮችን የሚያስብ አይምሮ ለዛ ሰንፎ አይደለም ያው እና እንግዲህ ወደ ሽፋን ስዕሉ ስንሄድ እሱስ ምንድነው የሚያሳየው የሚለውን እንነጋገር ብዙ አላወራ አንባቢ ጀርሰው እንደውም ስለመጻፉ ስለሽፋኑ ከማውራቴ ይልቅ ሳአሊ ተስፋይን ማመስገን ፈልጋለሁኝ ይሄ መጻፍ የልጆች እናት ነኝ ተማሪ ነኝ ሰራለሁ ይሄን መጻፍ ስጽፍ በዛብኝ እና የሚገርምሽ ለሊት ከለሊት ውስጥ መኝታ ክፍሌ ማልቆይበት ጊዜ በዛ ነበር አልጋ እንዳይጥለኝ ብዙ ሰዓት 2 ሰዓት 1 ሰዓት ተነስቼ እንደነቃ የልጄን ክፍል ልቀቂልኝ ትንሽ ልጄና ያልኳን ነበር ምክንያቱም ትንሽ ብቻ እንትን ይያልኩ ለሳራና የሆነ የሚገፋይ ነገር ነበርኝ ከባድ ነው ልጆች ባለቤቴ ብዙ ጊዜ ስቴት ይወጣል እና ብዙ የቤት የልጆቹ ሸህም እኔ ላይ ነው በዛ ላይ እንዳልኩሽ መማር ፈልጋለሁኝ እንደዚህ እሰራለሁኝና ከዚህ ጋር ግን ሲደክመኝ የሚገፋይ ነገር ነበር ዛጋ ወገኖቼን አንድ ልጅ ኪሞ ይወስድ ነበር እዛ ያየሁት በሳምንት 5 ቀን መውሰድ ሲገባው 2 ቀን ነው የሚሰጠው ብሩን መክፈል አይችልም በምግብ ኪሞ የተመጣጠኑ ምግቦች ምግቡን አገኘም ዛሬም ድፍረት እንካ አንድ አበሻ ሳይ እንካ ይሄን ግዛ ብዬ በተፈጥሮ እንዲሰው አልዳፈርም ግን ያ ሁሌ ይገፋኛል ምን ያሰው ሆንስል ሀብር አይደለ ይሄ ወንድሜ የሚገዛው አሜሪካ ነው ያለው 20 ብር ግን አሁን ምንዛሬውን ሳይ 600 ምናምን ብር ሆኗል ያንድ ወር ምግብ እንደሚችልልኝ ለዛ በሽተኛ እያየሁኝ ዛሬ ደፍሬ ሄጄ ግዙኝ ብዬ እምጠይቅ አይነት ሰው አድርጎኛል ድካሜን ደግሞ ምን አረጋይ መሰልሽ ነው ይሄን መጻፍ ሰርቼ ዛጋ መድረስ አለብኝ እየደከመኝም በቃ መድረስ አለብኝ ብዬ እግዚአብሔር ይመስገን ልጆቼ ቤተሰቦቼ ትንሽ እህት አለችኝ በጣም ወዳት ትንሹ ልጄ ሳይቀር ጉልበት ነው የሆኑኝ
በቃ አላማውን ነገርኳቸው እኔ ባህል አስተምራቸዋለሁ አገሬን በደንብ ነግራቸዋለሁኝ ሃይማኖት አስተምራቸዋለሁ እና በቃ አሁን ይሄን መስራ ብያቸዋለሁ እዛ ጋር የታመመ ህክምና በደንብ ማግኘት ያልቻለ ሰው አለና ብዙ ጊዜ አትፈልጉ አትጠይቁኝ እስቲ ራሳችሁ ተረዳዱ ብዬ እንትን ያልኩታልና ጉልበት የሆነኝ ነበር ከጀርባ ደግሞ የሚገርምሽ አይዞ ሺ ሚሊዮን ሰዎች አገኛለሁኝ ፍላየር በተለይ ፍላየር መበተን በጀመርኩበት ጊዜ እንዲስሰጣቸው ያነቡትና ፍላየሩ አሁን ማሳየት ስላልቻል ነው ለኢትዮጵያ ስለሚገኝ ካንሰር ህሙማን ገብ ይላል በጣም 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 ወገኖቼ ነኝ አትላንታ ነዋሪ አበሻዎች በጣም በጣም አመሰግናለሁ እግዚአብሔር ዋጋችሁን ይክፈል በየስቴቱ ያሉ ጓደኞቼ በጣም ጉልበት ይሆኑኝ ነበር አይዞሽ ሉይ ነበር ፍላየር እንዲሰጣቸው ኦ በርቺ ጥሩ ነው የሚሉ ያ ጉልበት ይሆነኝ ነበር ሲደክመኝ ጉልበት ይሆነኝ ነበርና ሳአሊውን አላቀው ልክ እየሰራው ወደ ህትመት ለልክስል የሽፋን ስለክ ያስፈልገኛል ዲዛይን የሚሰራ መሳይ ጫኔ በዚህ አጋጣሚ መሳይዬ በጣም አከብራለሁኝ እግዚአብሔር ይስጥልኝ እሱን ሁሌ በቃ ሁሌ እሱም ይገርምሻል ልጆች አሉት ስራ በጣም ይሰራል ሁሌ ግን በደወልኩ ሰከንድ ያነሳልኛል መሳይ እንደዚህ ያርግልኝ እንደዚህ ሁንልኝ ሙሉን ጊዜውን ለኔ ይሰጠኛል ለሊት አልተኛም ለሊት ላይ ደውልለት ነበር ባለት ዳር ነው ግን ውስጤን ስለተረዳ በጣም ይረዳኝ ወንድሜ እግዚአብሔር በእውነት ዋጋህን ይክፈልህና እሱን ደወልኩና ምንድነው ያወራን ይያለ የሽፋን ስል ምን ልታረጊ ነው ሲለኝ መሳይ ማንንም አላቀም ጊዜም የለም ወደትመት መሄድ አለበት በሻደው ይውጣ አልኩት ስለው ቆይ አንድ ሰው ላናገር ጥቀና ልጅ ነው እሺ ይለኛል አለኝ እሺ አልኩት በሶስት ላይን አገናኘንና እኔ ሰው በእንዲ ነው ደህና ነህ ምናምን በትትና ማናገር ሰው እኔ እንደዚህ አላናገርኩት ሰላም ደህና ነህ መጻፉን ሽፋን በስንት ሰዓት ተሰራል በስንት ቀን ታደርስልኛለ ስንት ብር ቻርጅ ታረጋኛለ አልኩት እንዴ አለኝ ምንም አልፈልግም አላማሽን ሰምቻለሁ እንደውም ብችል በሌላም ነገር ልርዳሽ አንቺ ሙሉ ይሄንን ድካም እየደከምሽ እኔ ይሄንን በነጻ ነው መሰራልኝ እንደገና ልፈጂ በስንት ቀን ታደርስልኛል አልኩት አንተዋወቅም በአንድ ሳምንት ውስጥ ሰርቼ ደከልሻለሁ አለኝ ስሰማ ልጁ ኤግዚቢሽን አለበት በጣም ቢዚ ልጅ ነው እና በእውነት እግዚአብሔር ይስጠው በጣም በጣም ትልቅ አውቦ እንደዚህ መጽሐፌ ውብ አድርጎ እንደገና ይሄ ቦታ በዚህ አልፈልጋውም እያልኩኝ የሰራልኝ ልጅ ነው ተስፉዬ በጣም አመሰግናለሁ እግዚአብሔር ይስጥልኝ ብዙ አበሻ ወገኖቼ ጉልበት ሆነውኛል ለመስራቴ በጣም በጣም እንትን ሆነኛል ሙሉውን ይሄ መታሪኩ ነው ስለዚህ ብዙ ስለመጻፉ ዝርዝር አልሰጠም አንባቢ አንብበው እሺ እንግዲህ ወደ መጨረሱ ይሄድን ነው እንዳልኩት በገጸ ባህሪዎቹ አማካኝነት በተለይ ማህበራዊ ህጸጾቻችንን ታሳያለሽ እና ጥሩ ነው እንደዚህ ሲታይ ነው መስተካከልም የሚቻለውና የተነጋገርንባቸውም ሌሎች ያልተነጋገርንባቸውን ነገሮች ታነሻለሽ አንዱን ብቻ ጠቅሼ ወደ ማጠቃለያ ብንሄድ አላማን ከሰዎች ለይተን መጓዝ ያቃተን ይመስለኛል አሁንማ ለምንና በምን ምክንያት በአገራችን ውስጥ መኖር እንዳልቻልን መረዳት አቅቶን ያችን የበረከት እንግዳ ተቀባይ እርስ በርሱ የሚፋቀርና የሚከባበር ህዝብን ያፈራች ሌላም ማለት አፍሪካ ህዝብ ሳይቀር ኩራት የነበረች አገራችንን ችግራችንን በመነጋገርና በመፍታት አሊያም የሚያስፈልገውን መስዋዕትነት ከፍለን ወደ ማንነቷ መመለስ አቅቶን መልሰን እርሷኑ ስንኮንናትና ስንቁሳት እንገኛለን እያልሽ እንዴት ከነበረን ነገር እየወረድን የመጣንበትንም ነገር ታሳያለሽ እንደገናው ሌላ ደስ የሚለው ሀሳብ አላማን ከሰዎች መለየት አቅቶን በቤተ ክርስቲያን ደረጃ በፖለቲካው ደረጃ እንደዚህ ታነሻለሽ እና ከሆኑ ሰዎች ጋራ የሆነን አላማ የማገናኘትና እነሱ ወደቁ ተብሎ ሲታሰብ ነገር ሁሉ ያበቃለት አድርጎ የማሰብ እንደዚህ በሚገርም ሁኔታ የማጣመር ነገር አለ
ናሱ ልክ ያልሆነው ነገራችንንም እሱንም አይተሽዋል በመጨረሻ ማለት የምትፈልጊው ነገር ካለ ማስተላለፍ የምትፈልጊው መልእክት ወይንም ማመስገን የምትፈልጊው ሰው ድሉላን ቺልስት እንግዲህ አንድ ማለት የምፈልገው ነገር አለ እና ወደ ምስጋናው ሄዳለሁኝ ማለት የምፈልገው ነገር ብዙ ብዙ አሜሪካ ወይም አውሮፓ እንደው ኑሮ የሚከብድበት አረብ አገራቶች እንኳን የሚኖሩ ስደተኞች ወገኖቻችንን ወገኖቻቸውን ይረዳሉ ዘመድ ይረዳሉ እንደው መከራውንም ሁሉንም የሚኖሩት ለዛ ሀገር ለናቴ እንዲላርግላት ለወንድሜ ለእህቴ በማለት ነው ብዙ ባይሆን ትንሽ ኢትዮጵያ ሲሄድ አሁንም እንደፈራጅም አይደለሁኝም እማቸው ነገሮች አሉ። አዎ እዚህ ደክሞ ነው የምንኖረው ረፍት ለረፍት ነው የምንሄደው። ግን አንድ ነገር ያመንኩትን ነገር አገር ቤት ስንሄድ አንድ ሰውን ጎንበስ ብለን እኒ ከጎረቤት ሊሆን ይችላል አመት ባልን ነው ብዙ ጊዜ እኛ የምንሄደው ቤታችን እናት አባት እህት ወንድሞቻችን መብላትና ማደር የሚችሉ ከሆነ ጭማሪ ነገር ይዘን ከምንሄድ ይሄን መልእክት ማስተላለፍ ፈልጋለሁ። ግዴላችሁም አሁን እጭ ኢትዮጵያ የቷ ኢትዮጵያ እኔ አልፈልግም እንድንል እግዚአብሔር ነገ ቀን አለው። ቀድም እንዳልሹ አላማና ሳውን መለየት ኢትዮጵያ ዛሬ ምናልባት ዝቅ ተደርጋ በወረደችበት በምትታይበት በአለም ላይ ነገ እግዚአብሔር ሊያነሳት ይችላል ነገሮች ሊቀየሩ ይችላል ለንፋቀር እንችላለን ነገሮች ሊለወጡ ይችላሉ ይችላሉ አይደለም አምናለሁኝ ለዛ መስራት አለበት አዎ እና እዛ ላይ እያንዳንዳችን አሻራችንን እንጣል ሰው ከመርዳት ለምሳሌ አሁን ነው የፖለቲካ ሰው አይደለም ምንም ውቀት የለኝም አንድ ሰው የራሱ አስተሳሰብ ካለው ሌላው ከጎን ያለ ሰው ሌላ ይሆናል አስተሳሰቡ አስተሳሰብን አክብረን በሌላው ነገር ግን እንግባባ በሌላው ነገር ግን እንፋቀር ለምን ደጠላት እንተያያለን በቤተ ክርስቲያን ማያቸው ነገሮች ቢኖሩ እኔ የማንም አውቂ ሆኜ ተናጋሪ አይደለም ግን አሁን በሆነ ነገር በዚህ ሲኒን ያልጠጣም ካልኩኝ በቃ አንቺ በዚህ ሲኒ መጠጣት ፈልገሻል እኔ በሌላ ነገር መጠጣቴን ማክበር ለምንድን ነው በጣም እንትን የምንሆነው እና ስንሄድ አገር ቤት እኔስ ምን እንስራ እናልፋለን በጣም ያየሁት ነገር እኔ በዚህ መጻፍ እግዚአብሔርን ያመሰገንኩት እቼ በረከቴ ሰዓት ናት ነው ያልኩት እጄ በማየቴ ደስ አለኝ አሁን ትምህርት ቴን አቁሜ ስራ አቁሜ ነው ይሄን መጻፍ የሄድኩ የምሸጣው ምጠይቀው ግን ለኔ አሁን እቺ የበረከቴ ሰዓት ናት ብያ ለምን ለወገኔ ኖር ያለው አሜሪካ ውስጥ ጥሩ ምሁን ምንም ይሁን ኑሮ ኖር ያለው ከኔ ያነሰ ኑሮ የኖር ያለው ወገን አለኝ አንድ ነገር አንድ ልጅ እናንሳ አንድ አዛውንት እንርዳ በሌላው መልክ ባስተሳሰብ በአላማ እንጣላ በአላማ አሁን ይሄ የማይተዋወቁ ሰዎች ፌስቡክ ላይ ሲሰዳደቡ አለው እና አይተዋወቁም በአካል ግዝብ ብሎ በቃ ለምን ወረድን ለምን ይሄን አህል ወረድን እኔ አንዳንድ ጊዜ አበሻ እንዲ ተሰዳዳቢ ነው እስክል የደነቀጥኩበት አለ እና እንቀየር እኔ ስቀየር ነው ሌላውን ከጎን ያለ ወንድሜንም ቀይ ሁሌ ፈራጆች ብቻ ከመንሆን አንድ ስራ እንስራ አገር ቤትም ስንሄድ ለረፍት ብቻ እንሂድ ወገንን ለማየት እንሂድ አቅሜ አንድ ሆነና አንድ ነገር ብቻ ለሰራ ፈለኩ እንጂ እስር ቤት ሄደን እግዚአብሔር ያስወጣችሁ ምንላቸው በሚያሳዝን እድሜ ላይ ያሉ ወጣቶች አሉ ያ ትልቅ ነገር ነው በቃ እግዚአብሔር ይርዳችሁ አይዟችሁ ኢቭን ወገን ሄዶ ሲጠይቅ ደስ ይላል ሐኪም ቤት ሄደን እግዚአብሔር ይማራችሁ ከጎን መብላት ያልቻለው እንድማችንን እህታችንን ላንድ ቀን የሆነ ነገር ማረግ በእውነት ደግሞ እውነት ነው የምናገረው ከአሜሪካ ምን ኖር ሰዎች እንችላለን
ብዛት አይደለም ብዙ ብር አይደለም 20 ዶላር ጥሩ ነገር ይሰራል ይሄንን بنአደርግ እንደው ይቅር ታደርጉልኝ ብዙ መታረጉ ወገኖች አላችሁ እኔ ተሰማኝ ነው ያየሁት ነው እንደው በኔ እምነት እንለውጣለን አገራችንን ከድህነት እናወጣታለን የሚል ነገር ነው የተሰማኝ አንዳችን አንድ ነገር ካደረግንና እንደዛ አይነት መልእክት ማስተላለፍ ፈልጋለሁ ሁሉንም ኢትዮጵያዊ ወገኖቼን አመሰግናለሁ በጣም በጣም አመሰግናለሁ እኔ ምንም አይደለሁም በጣም አንድ ተራ ሰው ነኝ ግን ውስጤን ይሄ ነካኝና እቺን ነገር ለመስራት ስለተነሳው የናንተ ትብብር ነው እኔ ጻፍኩት እንጂ ወደ ብር የቀየራችሁት ወይም ወደ እርዳታ የምትቀይሩት እናንተ ናችሁ ያንን ስላደረጋችሁ በጣም ደስ የሚል ሰክሰስፉል የሆነ የመጻሐፍ ፊርማ ስነ ስርዓት ነው የተካሄደልኝ አትላንታ ውስጥ አው በጣም ልዩ ነበር ሁሉንም የቤተ ክርስቲያን አባቶች የየእምነቱ አባቶች ወንድሞች እህቶች በጸሎት ይረዳችሁኝ አይዞሽ ያላችሁኝ በተግባር ያረጋችሁልኝ ሁሉንም ከልቤ አመሰግናለሁ እግዚአብሔር ዋጋችሁን ይክፈላችሁ የወገኖቻችን ህመም አሟችሁ ነው ያደረጋችሁት እግዚአብሔር ዋጋችሁን ይክፈልልኝ በጣም እኔንም ታናሽ እህታችሁን ስላከበራችሁኝ ነው ያረጋችሁትና እግዚአብሔር ይስጥልኝ በጣም አመሰግናለሁኝ እንግዲህ ሁለተኛው ቡክ ሳይኒንጌ እኔ እድለኛ ነኝ ማንም ተራ ሰው ሆኜ ሳለ እንደው ትንሽ ነገር ለስላስላልኩኝ ወገኖች እየረዱኝ ነው ፕሮፌሰር ኃይሌ ገሪማ ላይብረሪ ሳንኮፋ አው ቃል ገብተውልኝ ነበር ቡክ ሳይኒንግ አረጋግልሻለሁ እንዛ ብለውኝ ነበር አሁን ለጁን 23 ቡክ ሳይኒንግ ቅዳሜ ቀን ነው እንግዲህ ዲሲም የምትገኙ ይሄ ሶስት ቨርጂኒያ ሜሪላንድ አላቃቸው ምን ያትላፋ ሰው ነኝ ተገኙልኝ ቡክ ሳይኒንግ ጁን 23 አለኝ ሳንኮፋ ቡክ ስቶር ካፊና ቡክ ስቶር ነው አድራሻው 2714 ጆርጂያ አቨኒው ኖርዝ ዌስት ዋሽንግተን ዲሲ 20001 ነው እንግዲህ እዛ ጠብቃችኋለሁኝ ለአሁን የትምርት ቤት ዝግ ነው ወደ ከየስቴቱም በዛው ወቅት የምትመጡ ወገኖች ካላችሁ ቡክ ሳይኒንግ ላይ ተገኙልኝ እና ሁለተኛው ምርቃት እናድርግ በተረፈ በአበሻ ሱቆች መጻፎቹ እንዲከፋፈሉ አደርጋለሁኝ እሱን ነው በሚቀጥል መሰራው ከዛ 20 ብር ግዙና መጻፉንም አንብቡት እንግዲህ እኔና ሪዮት እንዳወራ ነው ሚጣፍጥ ነገር ውስጥ አለ ደካማ ጎኔንም ንገሩኝ ለሚቀጥለው መጻፌ አንዳሻሽል ደካማ ጎኔንም ንገሩኝ በታሪኩም የምትደሰቱ ምን የሆነ ምናየው ምን ኖረውን ህይወት የምታዩት ከሆነም ደስ ይለኛል ምን ማርበትም ነገር ከኖረ ደስ ይለኛል እሱን አስተያየት ተጠብቃለሁ መጻፉን አንብቡልኝ ሁለተኛ መጻፌን እንድሰራ አስተያየታችሁን ስጡኝ በዚህ ላይ 20 ብር ግዙና ወገኖቻችንን እንርዳ እኔ ጀምሬያለሁ እናንተ ጨርሱት ብዬ ነው መልእክት ማስተላልፈው እሺ አስቴር ስለነበረን ቆይታ አመሰግናለሁ እሺ ኢሳት ሬዲዮ የጻፋፊ አንድምስ ሪዮትዬ በጣም አመሰግናለሁ አክብራችሁ ስለጠራችሁኝ ይሄን ውይይት ስላደረግን በጣም ከልብ ያመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ በጣም አመሰግናለሁኝ እንግዲህ አድማጭ ተመልካቾቻችን ልብ አልባው ዶክተር በተሰኘው የአስቴር አበበ የልብ ወለድ መጽሐፍ ላይ ከደራሲዋ ከአስቴር አበበ ጋር የነበረን ቆይታ ይሄንን ይመስል ነበር በሚቀጥለው ሳምንት ከሌላ ጸሐፊና ከሌላ ጽሑፍ ጋር ተጠብቃችኋለሁ እስከዚያው ደህና ሁኑ